ለዛሬው ክላስ እንመጣለን። ስቲል ባለፈው ክላሶች ላይ ምንድነው ቤዚክ የጃቫ ስክሪፕት ኖሌጅ ያገኘን ይመስለኛል። አብዛኛው ብዙ ኮንሴፕቶችን ለማየት እንሞክረናል። እዚህኛው ቶፒክ ለማየት የምንሞክረው ምንድነው ኖርማሊ መሰረታዊ የሆነ የጃቫ ስክሪፕት ካገኘን ድረስ ምንድነው የተሻለ ጃቫ ስክሪፕት ኮድ ለመጻፍ ጃቫስክሪፕት እንዴት አርጎ ነው ራን የሚያደርገው ወይስ እንዴት ነው ኤክስኪዩት የሚያደርገው የሚለውን አንደርስታንድ ማድረግ ይፈልጋል። ምክንያቱም ምንድነው የጻፍነውን ጃቫስክሪፕት ኮድ ኢረሩ ምንድነው ወይ በተለየ መልኩ ዲባግ ለማድረግና የተሻለ ጃቫስክሪፕት ዴቨሎፐር ለመሆን ተፈልገ ምንድነው ጃቫስክሪፕት ቢሃይንድ ዘ ሲን እንዴት ነው የሚሰራው የሚለውን ማውቁ የተሻለና አስፈላጊ ይሆናል። ስለዚህ በዚህኛው topic ምንድነው how javascript work behind the scene emilon lamayet mokkal ስለዚህ normally is afno javascript code alla ya java is afno javascript code nest ne execute emidderegaw emilon yemejemara part lai yemnao menno kodachin lai emihonon normally የጻፍነ የጃቫስክሪፕት ኮድ አለ። ያ የጃቫስክሪፕት ኮድ ምንድነው ሆስት የምናረግበት የተለያየ ኢንቫይሮንመንቶች አሉ። ስፔሻሊ ምን አለ ጎግል ክሮም አለ ሞዚላ ፋየርፎክስ አለ ኢንተርኔት ኤክስፕሎረር አለ። ያ ብቻ ማለት አይደለም ለምሳሌ ኖድ ጄኤስ አለ ሰርቨር ሳይድ ላይ ራን ለማድረግ ማለት ነው። ስለዚህ ያ የጻፍነ የጃቫስክሪፕት ኮድ ኤክስኪዩት በምናረግበት ጊዜ ኳላ የሚደረጉ የተለያየ ፕሮሰሶች አሉ። ስለዚህ ሆስት የምናረግበት ኢንቫይሮንመንት ምን አለው ጃቫስክሪፕት ኢንጂን የምንለው ነገር አለው። ሲምፕሊ ጃቫስክሪፕት ኢንጂን ምንድነው የሚያረገው የጻፍነውን ጃቫስክሪፕት ኮድ ይወስድና ራን ያረጋዋል። የተለያዩ ጃቫስክሪፕት ኢንጂኖች ይገኛሉ። ለምሳሌ V8 ኢንጂን አለ ጎግል ክሮም ይጠቀማል spider monkey አለ ያን mozilla firefox እና netscape ይጠቀሙታል። ሌሎች የተለያዩ ምኖች አሉ javascript engineዎች አሉ። ስለዚህ መጀመሪያ ስቴፕ ላይ ምንድነው የሚሆነው የጻፍነው የjavascript ኮድ አለ ያን የjavascript ኮድ ውስጥ ምንድነው javascript engine ውስጥ ምንድነው ፓርሰር ምንለው አለ syntax parser ምንለው አለ። ያ ፓርሰር ምንድነው የሚያደርገው እያንዳንዱን የጻፍነውን ኮድ ምንድነው ላይን በላይን ምንድነው ቼክ ያደርጋል። ያ ማለት ምንድነው ኦሬዲ ፓርሰሩ የሚያቆም እናለ ሩል አለ ኢምፕሊመንት የሚያደርገው ሩል አለ። ስለዚህ በዛ ሩል መሰረት ምንድነው የጻፍነው ኮድ ትክክል መሆኑንና አለመሆኑን ቼክ ያደርጋልና በዛ ሩል መሰረት ካልተጻፈ ምንድነው ኢረሩን ይሰጠናል። ስለዚህ አን በመሳለኝ ነው ወደ እዚህ ለማለስና እዚህ ጋር ወደ በኮድ ለማየት ሞከር። ከዚህ ጋር ለምጣና መጀመሪያ ሊያውና ኖርማል እዚህ ጋር ቫሪያብል አለ የሆነ ጀስት የሆነ ቫሪያብል ዲክሌር ላድርግና ቫሪያብል ነው እዚህ ጋር just name የሚለውን ጃፈር የሚለውን ላስቀምጥ። ይሄኛውን ለምሳሌ እዚህ ጋር መጥቼ name የሚለው part አለ። ስለዚህ ሌላ function እዚህ ጋር መጥቼ ልጻፍ ስለዚህ functionው ቦታ ላይ ምን ነው just bracket ልተውና just ይሄኛውን parenthesis ልጻፈውና የሚለውን ልጻፈውና ነው። ስለዚህ እዚህ ጋር ይመጣና ምንድነው ይሄኛው ፋንክሽን የሚለው አለ። ስለዚህ ወስጄ ሴቭ ላርገውና ራን ላርገው ራን በማረግበት ሰዓት ምንድነው እዚህ ጋር ምን የሚለው ባለው ይመጣል ሲንታክስ ኢረር የሚለው ይመጣል አንኤክስፔክትድ ቶክን የሚለው እዚህ ጋር ይመጣል። ስለዚህ ምንድነው የሆነው ነው ጃቫስክሪፕት ኢንጂን ጋር ሲመጣ ኖርማሊ መጀመሪያ ጋር ይመጣና ቫር የሚለው አለ። ቫር የሚለው ጋር ምን አለ
var የሚለው keyword አለ ከዛ variable name አለ ከዛ ይሄኛው ምን አለ ትክክል ነው ይሄዳል እዚህ ጋር ይመጣና function የሚለው ጋር አለ function ከሆነ በኋላ ምን ነው የfunction name አለ ስለዚህ እዚህ ጋር ምን አለ expect የሚያደርገው ምን አለ brace አለ ያ የለም ስለዚህ immediately ምን ነው በዛ syntax rule መሰረት ምንድነው አልሄደም ስለዚህ ወዲያውኑ ምንድነው syntax parser ነው ምንድነው error produce ያደርጋል እዚህ ጋር ስመጣ እንደምናየው ማለት ነው ኦኬ ያ ኢረሩ ይመጣና ቼክ ያደርጋል ሲረሪ ኢረር አለው ስለዚህ ምንድነው ኢረሩን ፕሮዲዩስ ያደርጋል ግን ምንድነው ሲንታክስ ኢረር ከሌለውና ምንም ሲንታክስ ኢረር ከሌለው ምን ያደርጋል ጃቫስክሪፕቱ አብስትራክት ሲንታክስ ፍሪ ዳታ ስትራክቸር ምንድነው ፕሮዲዩስ ያደርጋል ያ ምንድነው የሚሆነው ከዛ በኋላ ምንድነው ያ ወደ ምን ኮንቨርት ይሆናል ወደ ማሽን ኮድ ኮንቨርት ይደረጋል ጃቫስክሪፕት ኢንጂኑ ኢረር ከሌለው ፓርሰሩ ምንድነው አብስትራክት ሲንታክስ ሪም ፕሮዲዩስ ያደርጋል ያ አብስትራክት ሲንታክስ ሪም ምንድነው ወደ ማሽን ኮድ ምንድነው ኮንቨርት ይደረጋል ዋንስ ያ ማሽን ኮድ ደግሞ ምንድነው ወደ ምን ኮንቨርት ወደ ጀስት ኖርማሊ ራን ያረግን ወደ አለ ነው ምንድነው ዌብ ብራውዘር ላይ ምንድነው አንደርስታንድ እንዲሆን ምንድነው ፕሮሰሱ ያን ምንድነው ኮዱን ምንድነው ራን ማረግ ይችላል ስለዚህ በሃይ ሌቭል ደረጃ ምንድነው ጃቫስክሪፕት ኢንጂን ምንድነው ራን ያረግነውን ኮድ ምንድነው በዚህ መልኩ ምንድነው ኤክስኪዩት ያረጋዋል ጀስት በሃይ ሌቭል ነው ስለዚህ ኢን ዲቴል ወስደን ለማየት እንሞክር ኦኬ ይሄኛው ካልኩ ምንድነው ኖርማሊ ወደዚህ ጋር ለምጣና ኤክስኪዩሽን ኮንቴክስት እና ኤክስኪዩሽን ስታክ ሰምነው ፖይንት አለ ያ ማለት ምን ማለት ነው ኖርማሊ ጃቫስክሪፕት ኢንጂኑ አለ ጃቫስክሪፕት ኢንጂኑ ጋር ስመጣ የመጀመሪያው ምን አለ ፓርሰር ምንለው ኮንሴፕት አለ ስለዚህ እያንዳንዱ ላይን እንዴት አርጎ ነው ከአንደኛው ላይን ወደ ሌላኛው ላይን execute የሚያደርገው እሱን understand ለማድረግ ምንድነው execution context የሚለውን concept understand ማድረግ ይፈልጋል ስለዚህ መጀመሪያ part ጋር ምንድነው execution context ምንድነው የሚለውን እናየው ስለዚህ execution context ስንል ምንድነው normally ምን ጽፈው javascript code አለ ወይ imagine አርጉትና የሆነ እንደ container or box ነው እዛ ውስጥ ምንድነው የሆነ piece of code አለ or variables አሉ or functions አሉ እነዛ ምንድነው manage የሚያደርግና execute የሚያደርግ ነው execution context እናወራ ለምሳሌ እዚህ ጋር ምን አለ እዚህ ጋር የጻፍኩት የራሴ javascript code አለ ስለዚህ ይሄ javascript code ምንድነው evaluate እና execute ይደረጋል ስለዚህ ያንዴ ሆነ ምንድነው execution context ስራን የሚሆነው ማለት ነው ያን ካልኩኝ ሚቀጥለው ላይ ስለ ኤክስኪዩሽን ኮንቴክስት በዲቴል መጣበታለሁ ከዛ በፊት ምንድነው ስለ ግሎባል ኤክስኪዩሽን ኮንቴክስት ምንድነው የሚለውን ለማየት እንሞክር ቤዚካሊ ስለ ኤክስኪዩሽን ኮንቴክስት እናወራ ምንድነው ኖርማሊ ወይ ቫሪያብል ይሆናል ፋንክሽን ይሆናል ምን ውስጥ የሚገኝ ነው የሆነ ፋንክሽን ውስጥ የሚገኝ ነው ስለ ግሎባል ኤክስኪዩሽን ኮንቴክስት ስናወራ ግን ምንድነው ቫሪያብሎች ኦር ኮድ ወይ ፋንክሽን ነው ምንም አይነት ፋንክሽን ውስጥ ወር የማይገኝ ማለት ነው እነሱን ኤክስኪዩት የምናደርገው ምንድነው ግሎባል ኤክስኪዩሽን ኮንቴክስት ላይ ነው ያ አሶሺየት የሚያደርገው ከምንድነው ከግሎባል ኦብጀክት ጋር ነው ያ ማለት ምንድነው ዊንዶ ኦብጀክት ጋር ነው አይ ቲንክ አ ሊትል ቢት ኮንፊውዝ ያደርጋል ጀስት በዲያግራም ለማየት ሞክር እዚህ ጋር እንምጣና እዚህ ጋር ኖርማሊ HTML ዌብ ፔጅ አለ ብራውዘሩን በመከፍትበት ሰዓት ምንድነው HTML ፔጅ ምንድነው ሎድ ያደርጋል ሎድ በሚያረግበት ሰዓት ምን ነው ጃቫስክሪፕት ኢንጂን ምንም አይነት ከጃቫስክሪፕት ኮድ ጋር አሶሺየት ሳያረግ ምንድነው የሚያረገው ዌብ ብራውዘሩ ምንድነው ጃቫስክሪፕት ኢንጂኑ ምንድነው የሚያረገው ጃቫስክሪፕት ኮድን ምንድነው ኤክስኪዩት የሚያረግበትን ምንድነው ቦታ ያዘጋጃል ያ ማለት ምንድነው ግሎባል ኤክስኪዩሽን ኮንቴክስቱን ምንድነው ያዘጋጃል ምንም አሶሺየት ኢሚዲየትሊ HTML ፔጅ ሎድ በሚያረግበት ሰዓት ማለት ነው ምንም አይነት ከጃቫስክሪፕት ኮድ ጋር አታች ወይ ኮኔክት ሳላረገው ምንድነው ግሎባል ኤክስኪዩሽን ኮንቴክስቱን ምንድነው ያዘጋጃል ከዛ በኋላ ምንድነው የሚሆነው ግሎባል ኦብጀክትን ምንድነው ክሬት ያረጋል ያ ማለት ቀድም ለማለት እንደመኮርኩት ምንድነው ዊንዶ ኦብጀክቱ ማለት ነው this emilonin keyword ምንድነው create ያረጋል ማለት ነው javascript ስለ global object context ስናወራ
እስቲ ክሪል ለማለት በኤግዛምፕል እንየው። እዚህ ጋር ልምጣና በኤግዛምፕል እንየው ኮንሴፕቱ። ኦኬ ወደ ኢንዴክስ HTML ፔጅ ልግባና እዚህኛው ኖርማል እዚህ ጋር ልምጣና ይሄኛው ጃቫስክሪፕት ኮዱ ምንድነው አንኮመንት ላርገው ኮመንት አውት ላርገውና ይሄኛውን ሴቭ ላርገው ቀደም እዚህ ጋር ይጻፍነው ኤግዛምፕል አለ እሱን just remove ላርገው ከዛ በኋላ ሴቭ ላርገውና ምን ሆነ ሆነ ነው እዚህ ጋር ልምጣና ይሄኛው አለኝ ከዛ እዚህ ጋር ምንድነው ኮንሶል ፔጅ ጋር ልምጣና ይሄኛውን እንየውና እዚህ ጋር መጥቼ ምንድነው እዚህ ጋር HTML ፔጅ ጋር ምንድነው H1 የሚለው አለ JavaScript behind the scene የሚለው ፖይንት አለ ስለዚህ እዚህ ጋር ID አለኝ ስለዚህ ይሄን just access ማድረግ ፈልጋለሁና ኖርማሊ ይሄን access ለማድረግ ምንድነው ይሄኛውን access ለማድረግ መፈልግ ከሆነ ምንድነው ኖርማሊ document አለ ዶክመንት በዶክመንት ለምጣና ጌት ኤሌመንት ባይዲ ያለ ከዛ እዚህ ጋር መጥቼ የአይዲውን ስም ስፔሲፋይ ላርጎ የአይዲው ስም እዚህ ጋር ያለኝ ምንድነው ሄደር የሚለው ፓርት አለ ስለዚህ እሱን ተጠቅሜ ምንድነው ሄደር የሚለው አለኝ ስለዚህ እሱን አክሰስ በማረግበት ስማት ምንድነው JavaScript behind the scene የሚለውን አውትፑት ቫልዩ ሰጠኛል ይሄ ምንድነው እሱን እንመጣበታለን ስለ ዶም ማኒፕሌሽን ስናወራ እስቲ እዚህ ጋር ክሊር ለማድረግ የፈለኩት ምንድነው ኖርማሊ ጃቫስክሪፕቱን ምንድነው ኦሬዲ ከብራውዘሩ ጋር አታች ሳናረገው ምንድነው ጃቫስክሪፕት ኢንጂን ምንድነው ጃቫስክሪፕትን ራን የምናረግበት ምንድነው ግሎባል ኤክስኪዩሽን ኮንቴክስት ክሬት ያረጋ ነው ያን ጀስት ለማሳየት ነው ኮንሴፕቱ ምንድነው የሚለው ስለዚህ ያን ካልኩኝ ምንድነው ይሄኛውን አንኮመንት አውት ላርገውና እንየው አብራ እዚኛው አንኮመንት አውት ላርገውና እንመለስበት ስለዚህ ይሄኛውን ሴቭ ላርገው ከዛ እዚህ ጋር ምንድነው ስክሪፕት ፋይሉ ጋር ልምጣና ጀስት ኮንሴፕቱን ክሊር ለማድረግ ልሞክር እዚህ ጋር መጥቼ የሆነ ቫሪያብል ልጻፍ var just name አለ ከዛ እዚህ ጋር ጃፈር የሚለውን ላስቀምጥ ይሄኛውን ሪፍሬሽ ላርገውና እዚህ ጋር መጥቼ ምንድነው ጀስት ዊንዶው ኦብጀክቱን እንየው ከዛ በፊት የኛውን አንኮመንት ላርገውና ዊንዶው ምን ቅድም እንደኛ ያለው ኖርማሊ እዚህ ጋር መጥቼ ምንድነው ራን በማረግበት ሰዓት ምንድነው HTML ፔጅ ሎድ ያረጋ በዛ ሰዓት ጃቫስክሪፕት ግሎባል ኦብጀክት ግሎባል ኤክስኪዩሽን ኮንቴክስቱን ክሬት ያረጋ በዛ ውስጥ ምንድነው ግሎባል ኦብጀክት ምንድነው ክሬት ያረጋ ነው ዋንስ ከዛ በኋላ ያ ምንድነው ዊንዶው ኦብጀክት ምንለው ነው ስለዚህ እዚህ ጋር መጥቼ ምንድነው ዊንዶው የሚለውን ክሊክ በማረግበት ሰዓት ምንድነው ቼክስ እናረገው ምንድነው እነዚህን ሁሉ ምንድነው ዊንዶው ኦብጀክቱ ክሬት ያረጋዋል ማለት ነው ዊንዶው ኦብጀክቱ ክሬት ያረጋዋል ስለዚህ እዚህ ጋር መጥቼ ይሄኛውን የጻፍኩት ምንድነው ኖርማሊ የሚገኘው ምንድነው ምንም አይነት ፋንክሽን ውስጥ አይገኝም አንኮመንት ላርገውና ሪላን ላርገው ዊንዶው አለ ዊንዶው የሚለውን ክሊክ በማረግበት ሰዓትና እዚህ ጋር መጥቼ ምንድነው ራን በማረግበት ሰዓት እዚህ ጋር ኔም የሚለው ምን አለ ጃፈር የሚለውን ቫልዩ ይሰጠኛል እዚህ ጋር መጥቼ ማለት ነው ወይ ኔም የሚለው ምን አለ ኔም የሚለው አለ ስለዚህ ምንድነው ይሄኛው ቫሪያብል ምንድነው ምንም አይነት ፋንክሽን ውስጥ አይገኝም ስለዚህ የት ነው ግሎባል ኤክስኪዩሽን ኮንቴክስት ነው የሚሆነው ምንም አይነት ፋንክሽን ውስጥ ስለማይገኝ ማለት ነው ስለዚህ እዚህ ጋር ያለው ኮንሴፕት ማለት ነው ምንድነው ኮድ ኖት ኢንሳይድ ኤኒ ፋንክሽን ነው ማለት ምንም አይነት ፋንክሽን ውስጥ የማይገኝ ኮድ ማለት ነው ስለዚህ እዛ ውስጥ አገኘዋለሁ ማለት ነው ለምሳሌ ይሄኛው ልምጣና ፋንክሽን ክሬት ላርክ የሆነ ፋንክሽን አለ ከዛ ይሄኛውን ፋንክሽን ክሬት ላርገውና እንየው ከዛ እዚህ ጋር ልምጣና ዊንዶው የሚለውን ኦብጀክት ክሊክ ፈተው ከዛ ይሄኛው ምንድነው ክሊክ በማረግበት ሰዓት የሚሆነውን እንየው እዚህ ጋር በመጣበት ሰዓት ምንድነው እዚህ ጋር ምን አለ ኤ የሚለው ምን አለ ፋንክሽኑ አለ ፋንክሽን ኔም አለ እዚህ ጋር ክሬት ያረኩት ፋንክሽን ኔም ማለት ነው ስለዚህ እዚህ ጋር መጥቼ ምንድነው ኖርማል ይሄኛውን ፋንክሽን ኮል ባረገው የኛውን ፋንክሽን ኮል ባረገው ምንድነው ሄሎ የሚለውን ምንድነው ሪተርን ቫልዩ ይሰጠኛል ማለት ኖርማሊ
ስለዚህ ያ ነው ጃቫ ግሎባል ኤክስኪዩሽን ኮንቴክስት ምንለው ያ ምንድነው ክሬት የሚያደርገው ምን አለ ግሎባል ኦብጀክት ኦር ዊንዶው ምንለው ስለዚህ ይሄኛው ኖርማሊ እዚህ ጋር መጥቼ ሌላ ክሬት ያረጋል ያለው ምንድነው ዚስ የሚለው ኪወርድ አለ ያ ዲስ የሚለው ኪወርድ ከመንጋው ኩል ነው ብለናል ለዚህ ጋር ከዊንዶው ኦብጀክቱ ጋር ተመሳሳይ ነው ስለዚህ ዚስ የሚለው ኪወርድ ክሊክ ባረገው ምንድነው እዚህ ጋር ቀደም ዊንዶው የሚለው ክሊክ በሳረገ ማገኘውን ባሉን ይሰጠኛል ያ ማለት እዚህ ጋር ሲመጣ ምን አለ እዚህ ጋር ኤ እዚህ ጋር ክሬት ያደረግነው ፋንክሽን አለ እዚህ ጋር ክሬት ያደረኩት ምን አለ ኔም የሚለው ቫሪያብል ምን አለ ጃፈር የሚለው ቫልዩ አለ ማለት ያ ነው ኖርማሊ ግሎባል ኤክስኪዩሽን ኮንቴክስት ምንለው ማለት ነው ኦኬ ያን ካልን ምንድነው ወደ ሌላ ቀደም ያነሳነው አለ ኤክስኪዩሽን ኮንቴክስት የሚለው አለ ያን ኤክስኪዩሽን ኮንቴክስት ምንድነው የሚለው በዲቴል ለማየት እንሞክር እዚህ ጋር መጥቼ እሱን በዲቴል ለማየት እንሞክር ስለዚህ እዚህ ጋር መጥቼ ምን አለ የሆነ ፋንክሽን አለ እዚህ ፋንክሽን ጋር ስመጣ ምን አለ የመጀመሪያ ቫር አለ ኔም አለ እዚህ ጋር ጆን የሚለው ቫልዩ አለ ከዛ እዚህ ጋር ፋንክሽን አለ ፈርስት የሚለው አለ ከዛ ሰከንድ የሚለው አለ ሰርድ የሚለው አለ ይሄ ምንድነው የሚሆነው ኖርማሊ ይሄ ቫር ኔሙ ምንድነው ቫሪያብሉ ምን ውስጥ ነው የሚገኘው ግሎባል ኤክስኪዩሽን ኮንቴክስት ነው ምክንያቱም ምንድነው ምንም አይነት ፋንክሽን ውስጥ ምንድነው ኤግዚስት አያረግም ምንም አይነት ፋንክሽን ውስጥ ኤግዚስት አያረግም ስለዚህ ክሬት የሚሆነው ምንድነው ግሎባል ኤክስኪዩሽን ኮንቴክስት ላይ ነው ስለዚህ ይሄኛው ፋንክሽን ፈርስት የሚለው ሜቱ ጋር ነው ክሬት የሚደረገው ግሎባል ኤክስኪዩሽን ኮንቴክስት ነው ኤግዚስት የሚያረገው ሰከንድ የሚለው ፋንክሽንም ሰርድ የሚለው ፋንክሽንም ነው ስለዚህ ኢንተረስቲንግ የሚነሳው መቼ ነው እዚህ ጋር ፈርስት የሚለውን ፋንክሽን ኮል ሳረገ ስለዚህ ምንድነው የሚሆነው ነው እዚህ ጋር ኦሬዲ ምንድነው ኤክስኪዩሽን ስታክ አለ ስለዚህ ግሎባል ኤክስኪዩሽን ኮንቴክስት ጋር እነዚህ ቫሪያብሉም እነዚህ ሶስቱ ፋንክሽኑም የሚገኙት እዚህኛው ጋር ነው ስለዚህ መጀመሪያውን ፈርስት የሚለውን ፋንክሽን ኮል በማረግበት ሰዓት ምንድነው ኮል በማረግበት ሰዓት ምንድነው ኤክስኪዩሽን ኮንቴክስቱ ክሬት ይሆናል execution context to create you know ስለዚህ እዚህ ጋር ምን አለ first የሚለውን function call አረኩት ከዛ እዚህ ጋር var የሚለው ምን አለ hello የሚለው ምን አለ variable አለ a የሚለው ምን አለ variable ስም አለ hello የሚለው ምን አለ string variable አለ ስለዚህ ይሄኛውን execute የሚያደርገው environment ምንድነው active environment execution context አለ first የሚለው part አለ ከዛ ይሄኛው ይመጣና once ይሄን declare ካረገ በኋላ እዚህ ጋር ምን አለ second የሚለው function ይመጣል ስለዚህ ምንድነው ሰከንድ የሚለውን ፋንክሽን ኮል ያረጋል ኮል በሚያረግበት ሰዓት ምንድነው ሌላኛው ኤክስኪዩሽን ኮንቴክስት ክሬት ይሆናል ስለዚህ አክቲቭ ኤክስኪዩሽን ኮንቴክስቱ የትኛው ነው ይሄኛው ሰከንድ የሚለው ነው ሰከንድ ፋንክሽኑ ማለት የሚያረግበት ማለት ነው ስለዚህ ያ አለ ከዛ ይመጣና ምንድነው እዚህ ጋር ቫርብ የሚለው ምን አለ ሃይ የሚለው ቫሪያብል አለ ከዛ በኋላ እዚህ ጋር ያለ ያንድ ክሌር ካረገ በኋላ እዚህ ጋር ሲመጣ ምንድነው ኦሬዲ ይሄኛውን ኮድ ማኔጅ ያረጋዋል ኤክስኪዩሽን ኮንቴክስቱ ማለት ነው ከዛ ሰርድ የሚለው ፋንክሽን አለ ሰርድ የሚለው ፋንክሽን ምንድነው ኮል ያረጋል ያን ምንድነው ሰርድ የሚለው ፋንክሽን ኮል በሚያረግበት ሰዓት ይሄኛውን ሰርድ ፋንክሽን ይጠራል ያ ማለት ምንድነው ሶስተኛው ኤክስኪዩሽን ኮንቴክስት ምን ይሆናል ክሬት ይሆናል ማለት ነው ሶስተኛው ኤክስኪዩሽን ኮንቴክስት ክሬት ያረጋል ዋንስ ይሄኛው ጋር ይመጣና ምንድነው ቫርስ የሚለው ሄ የሚለው ቫሪያብል አለ ስለዚህ ሶስተኛው ኤክስኪዩሽን ኮንቴክስት ሱም ማኔጅ ያረጋል ከዛ እዚህ ጋር ምንድነው ሪተርን የሚለውን ቫሪያብል ይሰጣል ማለት ነው ስለዚህ ምንድነው ይሄኛው ይጨርሳል ዋንስ እሱን የራሱን ሪተርን ቫልዩ ከሰጠ በኋላ ምንድነው የሚሆነው ነው ስለዚህ ኤክስኪዩሽን ኮንቴክስቱ ምን ይሆናል ሪሙቭ ይሆናል እዚህ ጋር ያለውን አውትፑት ቫልዩ ከሰጠ በኋላ ስለዚህ ምንድነው አክቲቭ ኤክስኪዩሽን ኮንቴክስት የሚሆነው የትኛው ነው ይሄኛው ሰከንድ ፋንክሽኑ ነው ሰከንድ ፋንክሽኑ ማለት ነው ስለዚህ እሱ ምንድነው የራሱን አውትፑት ቫልዩ ይሰጠና ከዛ እሱ ምን ይሆናል ኤግዚስት ያረጋል ዋንስ እሱ ኤግዚስት ካረገ በኋላ ምንድነው የራሱ ምንድነው ይሄኛው የመጀመሪያ ፋንክሽኑ ጋር ወደ መጀመሪያው ይመለስና ስለዚህ ምንድነው present active execution context የሚሆነው ምንድነው first የሚሆነው function ይሆናል ስለዚህ እሱም የራሱ ምን ይሆንና output value ይሰጣል ማለት ነው በዛ መልኩ ምንድነው output value-ን run ያረጋል ይሄን just በኮድ ነው example በexample ለማየት እንሞክር ስለዚህ ወደዚህኛው ለመለስና እንየው
ስለዚህ ይሄኛውን አንኮመን ስላርገውና ወደዚህ ጋር እንምጣ እዚህ ጋር var name አለ ጃፈር የሚለው function አለ ስለዚህ ይሄኛው just log የሚያረገው ምን አለ እዚህ ጋር ለምጣና name የሚለው output value ይሰጠኛል ስለዚህ ሌላኛው function እዚህ ጋር መጥቼ create ላድርግ እዚህ ጋር መጥቼ ሌላ function አለ እሱኛውን function just bba call ሌላ function እጥራ ስለዚህ እዚህ ጋር መጥቼ ምንድነው ለሱም ሌላ ስም ላስቀምጥና እዚህ ጋር ምን አለኝ ኢዮብ የሚለውን ስም ላስቀምጥ ስለዚህ እዚህ ጋር ምንድነው ኮንሶል ሎግ አውት ጋር ለምጣና just ስንም ኔም የሚለውን variable ልስጠው ከዛ ሌላ እዚህ ጋርም ሌላ function create ላድርግ እዚህ ጋር ሌላ function create ላድርግና የfunctionን ስም c ልበለው ከዛ ሎግ አውት ላርጎና ኔም ለባለውና እዚህ ጋር ልምጣ ኦኬ እዚህ ጋር ሄኛውን ሪፍሬሽ ላርጎና እዚህ ጋር ልምጣና መጀመሪያ ፓርቱ ጋር ልምጣና የስት ፋንክሽኑን እዚህ ጋር ልምጣ እዚህ ጋር var name ጃፈር የሚለውን ካረኩ በኋላ ሁለተኛውን ፋንክሽን ኮል እንዲያረግልኝ ላር ከዛ እዚህ ጋር መጥቼ ደግሞ ምን አለ var name ኢዮብ የሚለው ፓርት አለ ከዛ እዚህ ጋር መጥቼ ምንድነው ሶስተኛውን ፋንክሽን ኮል አለ ሶስተኛውን ፋንክሽን ኮል አለ ከዛ በኋላ ያን ካረኩ በኋላ ምንድነው የሚሆነው እዚህ ጋር ፋንክሽን c አለኝ ከዛ እዚህ ጋር ምንም ኮል ማረገው ነገር የለም ስለዚህ እዚህ ጋር መጥቼ ምንድነው ይሄኛው ፋንክሽን አለ ስለዚህ እሱን ፋንክሽን ምንድነው ኮል አለ ስለዚህ ራንድ እዚህ ጋር ምንድነው ኖርማሊ በመመጣበት ሰዓት ምንድነው ኤክስፔክት የምናረገው ነገር አለ ኤክስፔክት የሚደረገው ምንድነው ራን የሚያረግ የነበረበት ኬት ነው ጃፈር አለ ከዛ ኢዮብ አለ ከዛ ምን አለ ቤካ የሚለው ፓርት አለ ከዛ ይለግን ራን የሚያረገው ምንድነው የሚጀምረው ኬት ነው ከመጨረሻው ነው ቤካ የሚለው አለ ከዛ ኢዮብ የሚለው ከዛ ምን አለ ኢዮብ የሚለው ፓርት አለ ከዛ ለምንድነው እንደዛ ራን ያረገው ነው ጥያቄው ከላይ ወደ ታች መሄድ ሲገባው ከታች ወደ ላይ ነው የመጣው ስለዚህ ቅድም ያየነው ኮንሴፕት ነው የሚሆነው ኤክስኪዩሽን ኮንቴክስቱ ማለት ነው ስለዚህ እዚህ ጋር መልሼ እዚህ ጋር ተመልሼ ስመጣ ምንድነው የሚሆነው እዚህ ጋር ተመልሼ ስመጣ የሚሆነው ስለዚህ እዚህ ጋር ምን አለኝ ፈርስት አለ ይሄኛውን ፋንክሽን ፈርስት የሚለውን ፋንክሽን ኮል በማረግበት ሰዓት ምንድነው ያ ኤክስኪዩሽን ኮንቴክስቱ ክሬት ያረጋል ያ ማለት ምንድነው ፈርስት የሚለው present execution context አለ ያ በሚሆነበት ሰዓት እዚህ ጋር ምን አለ second የሚለው function አለ ያ second የሚለው function call በሚያረግበት ሰዓት ምንድነው እዚህ ጋር ሁለተኛ execution context create ይሆናል ያ ምን አለው እዚህ ጋር variable የሚለው ምን አለ high የሚለው አለ እሱም መጥቶ ምንድነው ሶስተኛውን function call ያረጋል ያ ማለት ምንድነው ይሄኛው ያለው ማለት ነው ስለዚህ ይሄኛው ሶስተኛው function ምንድነው የሚያረጋው ይሄኛው ሶስተኛው function ምንድነው የሚያረጋው var c የሚለው high አለ ከዛ የራሱን ይሰራና return value ይሰጣል ስለዚህ return value ከሰጠ በኋላ ምንድነው ከዛ በኋላ ምንድነው ሪሙቭ ያረጋል ስለዚህ የራሱን አውትፑት ቫልዩ ይሰጠኛል ማለት ነው ከዛ በኋላ ፕሬዘንት አክቲቭ የሚሆነው ኤክስኪዩሽን ኮንቴክስቱ ምንድነው ሰከንድ ነው ስለዚህ ሰከንድ ምንድነው የራሱን አውትፑት ቫልዩ ከሰጠ በኋላ ምንድነው ኤክስኪዩሽን ኮንቴክስቱ ሪሙቭ ይሆናል ስለዚህ እዚህ ጋር ስመጣ ምን አለ የመጀመሪያ ፈርስት የሚለው ኤክስኪዩሽን ኮንቴክስት አለ ስለዚህ እሱም የራሱን አውትፑት ቫልዩ ይሰጠና ከዛ ምን ይሆናል ሪሙቭ ይሆናል ስለዚህ ለዛ ነው ከዛ ይሄኛው የመጀመሪያ አውትፑት ቫልዩ ይሆናል ከዛ ሰከንድ ይሆናል ከዛ ይሄኛው ሰርድ አውትፑት ቫልዩ ይሆናል ስለዚህ እዚህ ጋር ምናየው ኤግዛምፕሉ ጋር ያየነው ምንድነው አውትፑት ቫልዩ ይሆነው በዛ ምክንያት ነው ስለዚህ የመጀመሪያ ፓርቱ ጋር ሲመጣ ይሄኛው ምን አለ በካሚላ አውትፑት ቫልዩ ይወጣል ከዛ የዚህኛው ፋንክሽን ሲ ኤክስኪዩሽን ኮንቴክስቱ ሪሙቭ ይሆናል ከዛ በኋላ ወደ ሁለተኛው function b ሆና እሱ function b present execution context ይሆና ስለዚህ ኢዮብ የሚለውን output value ይሰጣል ከዛ ይሄኛው ሪሙቭ ሆና ከዛ በኋላ ምንድነው ወደ መጀመሪያው
function ይመለስና present execution contextum የሚሆነው የትኛው ነው? Function A ነው. ስለዚህ ያ ምንድነው የሚሆነው? Jafar የሚለውን output value ይሰጣል. ስለዚህ basically ያ ነው normally execution context የምንለው concept ማለት ነው.